ይህ አዋዜ ሰበር ነው አዋዜን ላይክ ሼር ሰብስክራይብ አድርጉ በሱፐር ማበረታታት ትችላላችሁ እስራኤል ባለፈው አርብ ሌሊት በኢራን ላይ ያካሄደችውን ጥቃት በተመለከተ ውጤቱ ምንድን በሚለው ላይ አሁንም አዳዲስ መረጃዎች እየወጡና ኢራንና እስራኤል እየተወዛገቡ ነው እውነቱ የቱ ላይ ነው የሚለውን በዛሬው አዲስ ዘገባ ላይ ተመስርተን ፍርዱን ለእናንተ እንተዋለን ውድ አልማጮቻችን ኢሳያስ የእስራኤል ፓርላማ ላይ ጠቅላይ ሚኒስትር ቤንያሚን ኔታንያዩ ንግግር አድርገዋል ዛሬ እና በዚህ ልዩ ስብሰባ መክፈቻ ላይ የተናገሩት ምንድን ነው ባለፈው አርብ ሌሊት ጥቃት እስራኤል እሳቸው የኢራን የሞት ማምረቻ ፋብሪካዎች ያሏቸውን የሚሳኤል ማምረቻ ተቋማት አውድመናል ነው እና ይህንን በማድረግ ኢራንን በዋነኛነት ለዚህ ለተጋትሮ ተራድ ኃይሉ ጭምር አለኝታ ሆና እንድትቀጥል ያደረጋትን ይህንን ትጥቋን ይህን አቅሟን አመናምንናል ነው ያሉት እና ኢራንም በአጠቃላይ ያላቸውን ስትራቴጂ ለፓርላማው ሲገልጡ በዋነኛነት ይህንን ኢራን ላይ የተመሰረተ የተጋትሮ ተራዳ የሚባለውን በዘላቂነት ከመበታት ነው ማጥፋት ሲሆን እንደዚሁም ኢራንን ደግሞ በማንኛውም መንገድ የኒክሌር መሳሪያዎች እንዳትይዝ ማድረግ ነው ብለው ለፓርላማቸው ተናግረዋል እና ባለፈው አርብ ሌሊት የእስራኤል አየር ኃይል ያደረገው ጥቃት በጣም አርኪ እንደነበረ ተናግረዋል እንግዲህ የሚገርም በዚህ ዕለት የሀገሪቱ መከላከያ ሚኒስትር ዮአብ ጋላንች ለሀገሪቱ የአየር ኃይል ባለሥልጣኖችና ለኤታማጆር ሹሙ ሰራተኞች ማብራሪያ ሰጥተው ነበረ አርብ ሌሊት የእስራኤል አየር ኃይል ኢራን ላይ ያካሄደው ጥቃት እስራኤል በታሪኳ እንዲህ አይነት ገድል የፈጸመችው በስድስቱ ቀን ጦርነት የመክፈቻ ጥቃት ላይ የተካሄድ የተፈጸመው የአየር ጀብዱ ብቻ ነው ብለል ከዛ ቀጥሎ የእስራኤል አየር ጀብዱ የሰራበት ዕለት ቢኖር ባለፈው አርብ ሌሊት በኢራን ሰማይ ላይ ይፈጸመው ነው ብለው ተናግረዋል ኢሳያስ ምን ማለታቸው እንደሆነ ሲያስረዱ ያው ደጋግመን እንደተናገር ነው የኢራንን የአየር መከላከያ አቅሞች በተለይም ቁልፍ በሆኑ የነዳጅ ማውጫ መሸጫ የመሳሰሉ እንደዚሁም ደግሞ የኒክሌር ተቋማት የሚጠበቁበት የሚሳኤል ማምረቻዎች የሚጠበቁበት እነዚህን እንዳወደሙ እና ከዚህ በኋላ የእስራኤል ሥራ እንደሚቀል ፍጹም የታለመላቸውን ኢላማዎች በሙሉ አንጥበው የመጡ በኢላማቸውን በመምታትም በማውደምም በዚህ ደረጃ አየር ኃይላችን ገድል የፈጸመበት ጊዜ ካለ የስድስቱ ቀን የአረብ እስራኤል ጦርነት ጊዜ የሆነው ነው ይላሉ ያ እንግዲህ እንደምታወስ ታውሱ አንዱ የግብፅ አየር ኃይልን በመቶዎች የሚቆጠሩ ጦር ጀቶች መንደር ደራ ላይ እንዳሉ ማውደም ነበር እና የግብፅ ጦር ሲናይበራ ውስጥ ምንም አይነት የአየር ከለል አልነበረውም ስለዚህ ከምድሩ በባሰ የአየር ድብደባ ሰለባ ነው የሆነው በአብዛኛው እና ሄድን የተናገሩ ብዙ ዝርዝር ሳንሄድ ማለት ነው የእስራኤልን መልሶ ማጥቃት ማቃለልም ማካበድም አያስፈልግም ብለዋል ከዚህ ስንነሳ የእስራኤል ጥቃት ምንድን ነው የሚመስለው የሚለውን ነገር ለምሳሌ የየመንን ለምሳሌ የየመን ሁቱ አማጽያንን በቀጥታ ሚሳኤል ክምችታቸውን ነው የመታቸው ሄዝቦላም ጋር ስንመጣ የሚሳኤል ክምችት ነው የመታቸው እስራኤል ከዚህ አንጻር ስንመለከተው ከኢራኑ ሀያቶላም ንግግር አንጻር ቅድም እንዳልኩት ዝቅ ማድረግም ማጋነንም አያስፈልግም ካሉት ንግግር ስንነሳ አሁን ቤንጃሚን ኔትንያሁ የተናገሩት ነገር ሚዛን ይደፋል ወይ እኛ ዳኝነት ልንሰጥበት አንችልም ነገር ግን በአጋጣሚ እንግዲህ በኛ ዩቱብ ላይ በእኛ ዩቱብ ነው የምንናገረው እና የእኛ አድማጮች ለሆኑ ነው የምናስተላልፈው ግን ብዙ ተቋማትም የሳተላይት ፎቶግራፎች የቀረቡባቸው ይታያሉ ለምሳሌም እነዛን አይቶ በቀላሉ መናገር የሳተላይት ፎቶግራፎች ምንድናቸው መሰለም ያ ድብደባ የተፈጸመበትን ቦታ ከድብደባው ከአርብ ሌሊት በፊት የነበረውን ገጽታ ፎቶግራፍ ያሳይሃል ከአርብ በኋላ ያለውን ፎቶግራፍ ያሳይዋል እና ያው ታነጻጽራለ ማለት እዛ ቦታ ላይ ጥቃቶች መፈጸማቸውን ና ውድመት መድረሳቸው ማየት ይቻላል ይህንኛ ጥብቀን የምንከተለው አይደለም ወይ የሚባለውን መናገር የምንችለው ነገር ግን ለአድማጮች መረጃ እንሰጣለን ለምሳሌ የዋቭ ጋላንት ያሉት የሀይል ባላንስ ተፈጥሯል ለሚሉት ለምሳሌ ኢራን ትልቁ ስትራቴጂክ ወታደራዊ አቅሟ ሚሳይል ነው ኢራን ከ ሺህ ያላነሰ የቦሊስቲክ ሚሳይል ክምችት እንዳላት ነው የሚዘገብ የነበረው ይህ የቦሊስቲክ ሚሳይል ክምችት ይሄ ደግሞ ያላቋረጠ የምርት ስራ እንዳለ ማለት ነው የሰው አልቦች አምራች ናት ለራሽያ እስከ መትረፍ ደርሳለች በሙሉ የተራዳ ኃይሉ የሚጠቀምባቸው ቅድም ለምሳሌ ሀውቲዎች ከመሬት በታች የነበራቸውን አንድ ክምችት ነው በደረሰችበት ጊዜ አሜሪካ በቢ ሁለት በሚባሉ ከራዳር የተሰወሩ እጅግ ግዙፍ ቦምባ ዝናቢ የጦር አውሮፕላኖች ባለፈው እነዚህ ሁሉ ምንጫቸው ከኢራን ነው የሚሰጠው እንደገና ደግሞ አይነታቸው ቀለል ያለና በእንደዚህ በተለይ ሮኬቶች እንደ ካቱሻ የመሳሰሉት በሽግግር የቴክኖሎጂ ሽግግር በማድረግ ራሳቸው እንዲያመርቱም ታደርጋለች አሁን በሄዝቦላ ደረጃ የሚያመርቷቸው አሉ በሐማስ ደረጃ የሚያመርቷቸው ነበሩ ስለዚህ አሁን በደንብ አይተ ከሆነ የኢራን አጠቃላይ ወታደራዊ ጡንቻ የተመሰረተው ሚሳይሎቿ ላይ ነው እዛ ላይ ነው የሰራችበት ስለዚህ አሁን እነዚህን በጠቅላይ ሚኒስትር ቤንያሚን ኔታን ያገላለጽ የሞት ማምረቻ ፋብሪካዎች እነሱን መተናሉ የሚሉት ምን ያህል ማምረቻዎቹ ምን ያህሎቹን ደምን የሚለውን ግን አላስቀመጡም ወይም ራሱ ማዋቂ ጠይቃል ለምሳሌ ኢራን ያሏት የሚሳይል ማምረቻዎች የቦሊስቲክ ሚሳይል የክሩዝ ሚሳይል አልባ ሚሳይል ማምረቻዎች ለምሳሌ ይሄን ያህል ነው ብዛታቸው በምናውቀው መጠን ወይም ይሄን ያህል እንዳላቸው እናውቃለን እና ከዚህ ውስጥ ይህን ያህሉን አውድመናል የሚል ስታቲስቲክስ የለውም ነገር ግን ብዙዎቹን አውድመናል ብለዋል በዚህም የተነሳ መከላከያ ሚኒስትሩ ደግሞ ዮሀብ ጋላንት የሚሉት የኃይል ግዙፍ የሆነ የኃይል አለመመጣጠር ፈጥረናል እኛ ጋር ያሉት ስትራቴጂክ በሙሉ የውጊ አቅሞቻችን በሙሉ እንዳሉ ሲሆን ኢራን ደግሞ ቁልፍ የሆኑትን እያጣች ነው ያለችው ለምሳሌ አሁን ማምረቻዎቿ ስለተደበደቡና ስለወደሙ እነሱን እንዲም እንዲም ብላ ስራ ማስቀጠል እስክትችል ያለው ካለው ክምችት መጠቀም ስለሚኖርባት የሀይል መመናመን ሰለባ ትሆናለች ለተጋትሮ ኃይሉም ለመስጠትም ሆነ ለራሷም እያመረተች የምታካው ነገር የለም የሚል አስተያየት ና ይሄም በእስራኤል ታሪክ የእስራኤል አየር ኃይል በስድስቱ ቀን ጦርነት መክፈቻ ከፈጸመው ገድል በኋላ የፈጸመው ትልቅ ገድል ቢኖር ባለፈው አርብ ሌሊት ኢራን ላይ ያደረግ ነው ድብደባ ነው ለሰዓታት የቆየ ያሉት ስለዚህ አሁን በኢራን በኩል ምንድ ነው የሚባለው የኢራን እስላማዊ አብዮታዊ ዘብ ዋና አዛሽ የኢራን ትልቁ ጄኔራል ምንድን ያሉት መራራ እስራኤል መራራና ሊታሰብ ኢማጅን ልታደርገው የማትችለው ጥቃት መዘዝ እንደሚከተልባት ነው የገለጹት የኢራን እስላማዊ አብዮታይዘ ዋና አዛዥ ስማቸውን መያዝ ነበረብኝ ቢተር ንኢማጂናብል ኮንስኮንስ ፎር እስራኤል ስትራይክ ነው ያሉት እስራኤል አሁን ለፈጸመችው ጥቃት መራራና እንዲህ ሆነ ሊታስብ የማይችል መዘዝ ነው የሚደርስባት የሚል በጣም ጫፍ የደረሰው ቁጣ የቀላቀለ መግለጫ ነው ይሄ በግልጽ እንደሚታየው የሀገሪቱ ውጭ ጉዳይ ሚኒስትር ጉዳዩን አሁን የተባበሩት መንግስታት እንዲወያይበትና እንዲያወግዘው ጠይቋል ጥያቄ አቅርበዋል ዛሬ ይወያይበታል ያው የእስራኤልን ጥቃት በተመለከተ ማለት ነው እና ውጭ ጉዳይ ሚኒስቴራቸው የሚያለው ባላት ኢራን እጇ ላይ ባለ ማንኛውም ነገር ይሄ ደግሞ ከባድ ነው እንደገና ለመልሶ በቀል መምጣት ማለት የማያቋርጥ ጦርነት ውስጥ የሚገቡበት ሁኔታዎች እየመጡ ነው ማለት ነው እሱ ፋክት ነው ይሄ ለምሳሌ ያሉት በውጭ ጉዳይ ሚኒስቴሩ ያለው ኢራን እጇ ላይ ባሉ ማንኛውም ነገር የሚል ነው እና እውነቱን ለመናገር ከረር ያሉ ነገሮች ሰው ከስራይንም በኩል የምንሰማው መተናል ደብድበናል ማለት ቢሆንም ድብደባችን ግን የላቀና የነበረውንና ለዚህ አደጋ ያጋለጠን የኃይል አንጻራዊ ተመጣጣኝነትን የቀየረ ድብደባ ነው ነው የሚሉት አየ በዚህ በኩል ደግሞ እስራኤል ላደረገችው ለዚህ ጥቃት መራራ ልታስበው ዮና ሊመጣ ብለ ልታስበው በማችለው መጠን መዘዝ ይከተላታል የሚል ነው ያለው እዚህ ጋ ቴምፐር ስም ታያለ አደለም እንደ እዚ ጋ እንትን ታያለ እና ያለው ነገር ይሄ ነው እና እንደሚመስለኝ እያደረ የተሻለ ግንዛቤ የሚያስጨብጥ ነገር እየወጣ ነው እንደገና በዛሬው ለምሳሌ ምሳሌ ለፓርላማቸው የገለጹት የዓላማ ምንድነ በዚህ ጦርነት ያለው የመንግስቱ ዓላማ ምንድን ነው በሚል ብዙዎች ጥያቄ ያነሳሉ እና ለዚህ ጥያቄ መልስ ለመስጠት ኢራን የኒክሌር መሳሪያ አቲዝም እንዳትይዝ እናደርጋለን የሚል አለ ከዚህ ጋር በተያያዘ ነው የኒክሌር ማብላያዎቿን መምታት የሚለው ማለት ነው መጀመሪያ ላይ የነበረን ግንዛቤ ምንድን ነው የነበረን ግንዛቤ በአሜሪካ ተጽዕኖ ምክንያት እስራኤል ኢራን ላደረሰችባት ጥቃት ተመጣጣኝ የሆነ ጥቃት ነው ያደረገችው የሚል ነው አይደል ይሄን የማድረጉም አላማ ቢያንስ በጆባይደን አስተዳደር ስሌት ኢራንም ይሁን ብላ ልታሳልፈው የምትችለውና በዛም የተነሳ ይሄ በሁለቱ አገሮች መካከል የሚደረግ መተማተምን ሊያስቀረው የሚችል ነው ተብሎ ነው አክቸዋሊ ምንድን የሆነው ነው የሆነው ነገር ምንድን ነው ኢራን አሁን በተለያየ መንገድ ድምጿን እያሰማች ነው እንደምትበቀለው ብቻ ሳይሆን በከፋ ደረጃ እንደምትበቀለው ነው እየገለጸች ያለችው ስለዚህ አሁን አክቹዋሊ የተደረገው ጥቃት ቀላል ነው ከባድ ነው የሚለውን ሁሉም ሰው በየራሱ ግንዛቤ እንዲያው መተው ይመረጣል ነገር ግን በኢራን እና በኢየሩሳሌም መካከል ግን ከበፊቱም የከበደ መራራ ነገር እንደፈጠረ በግልጽ ይታያል ከሁለቱም ወገኖች በሚሰሙት ድምፆች ማለት ነው ሌላው ግን ቅድም ያነሳው ነገር አሁን ዛሬ ለምሳሌ ኔታንያው ለፓርላማው ባደረጉ ንግግር በራሷ በእስራኤል የጸጥታ ፍላጎት ላይ ተመስርቶ የተካሄደ እርምጃ እንጂ በአሜሪካ ተጽዕኖ ምክንያት በዚህ መልኩ እንዲካሄድ ተደረገ አይደለም ብሎ ተናግረዋል አሁንም ግን በተደጋጋሚ ከእስራኤል የምትሰማው ምንድን ነው ቀጣዩ ጥቃት የእነዚህን የኒክሌት ተቋማትና የነዳጅ ተቋማቶችን የሚመታ እንደሆነና ይሄም የተሳካ ይሆን ዘንድ ከወዲሁ ኢራንን የመከላከያ አቅሟን የአየር መከላከያ ስርዓቷን አውድመናል ትልቁ የመከላከያም ሆነ የመዋጃ ሀብቷ የሆነውን የሚሳይል ማምረቻዋን ማውደም ችለናል ክምችቷን ማመናመን ችለናል የሚል ነው ስለዚህ ዋንኛው ጥቃታችን የሚካሄደው በሚቀጥለው ነው ለሚቀጥለው ነው አሁን መሰረት የጣል ነው አይነት ነው ከእስራኤል የምትሰማው በዚህ በኩል ደግሞ ኢራን እበቀለው አለው ይሄን ያደረጋችሁትን ጥቃት ስበቀለውም እስካሁን ድረስ በምታውቁት ከርቀት በሚሳይል መተኳኮስ ብቻ ሊሆን ይችላል ወይም የቦሊስቲክ ሚሳይል ጉዳይ ሊሆን ይችላል የኢራንን አቅም እንግዲህ በተግባር ተገልጦ እስክናየው አናውቅም ግን እጃችን ላይ ባለ ማንኛውም ነገር የሚኝ ነው ምንድን ነው ኢራን በእጇ ላይ ያለው በእጇ ላይ ኖሮ እስከዛሬ አልተጠቀመችበት ነገር ምንድን ነው ይህን ጥያቄ ታስቀምጣለ የሀገሪቱ ቶፕ ጄኔራል ቁጥር አንድ ጄኔራል እሳቸው ደግሞ እንደሰማኸው መራራ እና ኢማጂን ልታደርገው ማትችለው መዘዝ ይከተላል ብለዋል ስለዚህ አሁን ስታይ ኢራን እየተሰናዳችበት ያለው በቃል? ከዚህ ቀደም ከያደረገቻቸው በቀሎች ከሁለቱ በቀሎች የባሰንዳ የከፋ የሰፋ እንደሚሆኑ አይደለም ስለዚህ አሁን ኢራን በተደረገባት ጥቃት አንጻር ፕሮፖርሽናል እየሄደች ነው በዚህ ውስጥ በዚህ አነጋገር ውስጥ የምንረዳው የደረሰባትን ጥቃት የሚመጠን ለምሳሌ ባለፈው ብላለች እስማኤል ሀኔ ስለተገደሉ ሐሰን ናስራላ ስለተገደሉ ስለተገደሉ ነው ብላለች ስለዚህ የጦር ሰፈር ላይ አነጣጥር የተኮስኩት በማለት ገልጻለች በተመሳሳይ ሁኔታ እስራኤል ላይ የነበረው ተጽዕኖም የጦር ሰፈርሽን ነው ላይ የተኮሰችው ኢራን ስለዚህ ወታደራዊ ጦር ሰፈሯ ላይ እሱ ላይ ጥቃት ነው ማድረግ የምችዩ የሚል ነው አሁን ኢራን እየተሰናዳበት ወይም አደርገዋሉ የምትለው ጥቃት እስራኤል ካደረሰችባት ጥቃት ጋር የሚመጣጠን ነው ወይ ከብቷል። የሚመጣጠን ነው ካልን እንግዲያው ከባድ ጉዳት ደርሶባታል ማለት ነው ኢራን ምክንያቱም ከዚህ በፊት ከተጠቀመቻቸው በፊት ታስታውሳለ ባለፈው በ 2023 በፈረንጅ መያዝያ ኖት በ2023 በፈረንጅ ሚያዚያ ወር ላይ 300 ሚሳይሎች ነው የተኮሰችው ሰው አልቦችን ቀላቅሎ አሁን ለምሳሌ 81 የተኮሰችው አሁን ግን የአቤታዊ ዘቡ አዛዥ የሚናገሩት መራራ ልታስበው የምባትችለው የሚል ነው የኢራን ውጭ ጉዳይ ሚኒስትር እያለ ያለው በጃችን ባለ ማንኛውም ነገር የሚል ነው ስለዚህ አይ ቲንክ በዚህ በኩል ደግሞ በእስራኤል በኩል ደግሞ ከመከላከያ ሚኒስትሩ እንደሰንባኸው የነበረንን አንጻራዊ የኃይል መመጣጠን አሁን የበላይና የበላይነቱን ይዘናል እሷን ደግሞ ይህንን ኃይል አሳጥተናታል የሚል ነው ስለዚህ አይ ቲንክ ባለፈው የተደረገው የእስራኤል ጥቃት ኢራኖችን በከፍተኛ ደረጃ ያስቆጣና ለከፍተኛ በቀል የቀሰቀሰ ያለ መሆኑን ግን ከህንን አምኖ መናገር ይቻላል በጥቅል ስትመለከተውና ሌላው እንግዲህ ከዚህ በፊት ለምንድነው ኢራን እስራኤልን ማጥፋት ላይ የተመሰረተ ፖሊሲ ያላት ለሚለው የራሳችን ያው የተለያዩ ምንጮችን ጠቅሰን ማብራሪያ ሰጥ ሞክረናል አሁን ደግሞ ይሄ ደግሞ በእስራኤል በኩል እንዴት ይታያል የሚለው ጠቅላይ ሚኒስትሩ ያሉት አንድ ነገር አለ ምናልባት ለአልማጮቻችን ለማካፈል ነው ምንድን ያሉት ኔታንያው ለፓርላማቸው ኢራን መካከለኛው ምስራቅን ከመቆጣጠር ያገዳት ያገደቻት እስራኤል ናት ነው የሚሉት እስራኤል ብትወድቅ የኢራን ፍላጎት መካከለኛው ምስራቀን መቆጣጠርና ቀሪዋ ለምን ስጋት ላይ መጣል ነው የሚል ነው አሁን ይሄን ብለዋል ወይ ስለዚህ በነዚህ ሁለት ሀገሮች መካከል እና ከሀገሬ ከአረብ ሀገሮች ጋር የሰላም ስምምነቶችን የዲፕሎማሲያ ግንኙነቶችን መፈራረሟን እና ግንኙነቷን ማሻሻለን ትቀጥላለች ብለዋል ሳዲ አረቢያን በስም አልጠቀስም ትልቅ የሚጠበቀው ነገር በሳዲ አረቢያና በእስራኤል መካከል ያለ ነው እና እስራኤል አትወድቅም አለምም በማንም ስጋት ላይ የተሻለ አለም ይሆናል የሚል አስተያየት ሰጥተዋል ይሄ እስራኤል የምትለው ነው ኢራኖች ደግሞ በከፍልስጤሞች ጉዳይ ጋር ከፍልስጤሞች ነፃነት ከፍልስጤሞች ባለሀገርነት ከፍልስጤሞች ያለ ሀገር ቀርቶ መሬታቸው ተይዞ ለዓመታት ለሰባት አስርተ ዓመታት ያክል በስደት በመከራና ስቃይ ላይ የመገኘታቸው ሰቆቃ ዋና ምክንያት ሆኖ ይህን ፖሊሲ እንድታራምድ ነው የምትናገረው ስለዚህ ዞሮ ዞሮ በእነዚህ በሁለት ሀገሮች መካከል ያለው ጠላትነት እንደሱ በገለጹት መንገድ ይሄን ይመስላል እና የሁለቱ ሀገራት ትምትም እስኪለይ ድረስ ወንድና ሴቱ ወይም ፍጥጥሙ የሚቀጥል ነው የሚመስለው ኢሳያስ እና ይህንን ያመለከተ ንግግር ነው ምክንያቱም አንዳንድ ጊዜ ምን ይባላል ያ አሁን መካከለኛው ምስራቅ በአንጻራዊነት በደንብ ልብ አድርገ ብትመለከት የበፊት እነ አሁን የአረብ ሀገሮች እነ ሳዲ አረቢያ እነተባበሩት አረብ ሚሬት እነ ኳታር ፍጹም ሌላ አለም ውስጥ ነው ያሉት የነዳጅ ሀብታቸውን የሚስተካከል የቱሪዝም ሌላ አይነት የኢኮኖሚ መሰረቶች እየጣሉ አለምን የሚያስደንቁ ስራዎች ነው እየሰሩ ያሉት በሁን የተባበሩት አረብ ኤሜሬትን ብትወስድ አሁን የሳዲ አረቢያ እንዲሁም ያለ ዋንጫንም ዛንድ ኪያድ ብላ አዲስ በመገንባት ላይ የምትገኘው ቢሊዮኖች የሚወጣበት ከተማ ስትመለከት በስፖርቱ በተለያየ ነገር ውስጥ እንደ በጣም ትልቅ መሰረት ያለው ነዳጅን ነዳጅ ላይ ብቻ ያልተመረኮዘ ከነዳጅ ባሻገር ትልቅ የኢኮኖሚ ምንጭ የኢኮኖሚ በመፍጠር ሂደት ላይ ናቸው ያሉት ሪሊ ይህን ኮ ምን ሰማውን አያ ግጭቱ መካከለኛው ምስራቅ ሪሊ የደም ባህር እየሆነ ያለው በኢራንና በእስራኤል መካከል ባለው ጉዳይ ነው ይሄ ነገር ሊፈታ የሚችለው ደግሞ እውነት የሁለቱ ፍጥጥ ንግድ አስፈላጊ ነው በመሃል ይህን ችግር ሊፈታ የሚችል ዲፕሎማሲያዊ ዓለም አቀፋዊ ጥረት ፖለቲካዊ ጥረት ኖሮ መፍትሄ የማይገኝለት ከሆነ የአንዱ ከሌላው ጋር ለእልቂት የተቆላለፈበት ሁኔታ ያለው በቴራንና በኢየሩሳሌም መካከል ያለው እና ነው በግልጽ የሚታየው እና ይሄ የተባለው የኢራን በቀል የሚካሄድ ከሆነ የእስራኤል የበቀል ጥቃት ብቻ ሳይሆን ሁለት ሀገሮች ከዛ በኋላ ተያይዘው በሚችሉት መጠን እርስ በእርስ አንዱ ከዚህ በፊት እንዳለው ለእስራኤል የኢራንን አሁን ያለው መንግስት ማፍረስ ነው ለኢራኖች ደግሞ እንደቀዳቸው ከቻለ እስራኤልን እንዳገር ማፍረስ ነው ስለዚህ ከሁለት አንዱ ካልሆነ በስተቀራ ያ አካባቢ በፍጹም ሰላም ከዛ ጋር ተያይዘ ደግሞ አለም መታወቁ እንደማይቀር ግልጽ ነው እና አሁን ያለው ሁኔታ የእሳቱን መብረድ ሳይሆን የሁለት ሀገሮች ፍጥጥም የግድ የሚቀጥል እና ለዚህም በሁለቱም በኩል ጉጉት እንዳለ የሚያሳይ ሆኖ ነው ያየሁት እና አዋዜ ታማኝነቱ ወደ ነው እና እውነቱን እንድታውቁ ነው አድማጮቻችን አለም ለትንታኔው አመሰግናለው መልካም አዳር ይሆንልህ መልካም አዳር ሳይስ